ሮሜ 12ኛው ምዕራፍ ቁጥር 15 እናይና አብረን ሮሜ 12ኛው ምዕራፍ ቁጥር 15 ምስቶም ዘሐቆሱ ተሐቆሱ ምስቶም ዘበኺው በኸዩ ከሚደሰቱ ጋር ተደሰቱ ከሚያዝኑ ጋር ደግሞ እዘኑ። አሜን። እስኪ ካለንበት እንነሳና በዚህ ባለፈው ሳምንት ለደረሰ የ21 ወይም የ28 ኢትዮጵያውያን ወንድሞቻችን በሊቢያ የተደረገ በደል ወይ ደግሞ የመናፍስት አሰራር ነው ብለውኛ አይደል? በሱ አንድ ሀዘናችን እንገልጣለን። አሜን። አይ ቲንክ ሶ ባለፈ ሳምንትም 7 ሞቶ ወይ 9 ሞቶ ያዘ ሰውን በሊቢያ ኤርትራውያን ይዘው ተፋ መርከብ ደግሞ አለ። በሳውዝ አፍሪካ እየተደረገ ደግሞ ታያላችሁ። ይህ ሁሉ እኛን ይመለከታል። ለዚህ እስኪ በተሰበረ ልብ እጆቻችን አንስተን አንዴ ለፋሚሊ ምናልባትም ቪዲዮ ስላለ በዚህ አጋጣሚ ስቶክሆልም ነው የምንገኘው ኤርትራውያንና ኢትዮጵያውያን ወይ ኢትዮጵያውያንና ኤርትራውያን ቤተክርስቲያን ኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ነው። ስለዚህ ላለው በኢትዮጵያም በኤርትራም ላለው የዚህ ቤተሰብ አካል ለሆነው የተሰማው ሀዘን የደረሰበት አብረን ሀዘናችን እንገልጣለን። እስኪ እጆቻችን አስተን አንድ የመጽናናት ብለን እንጸልያለን። ለተሰበረ ልብ እናት ልብ ያባት ልብ የወንድም የእህት መጽናናት ብለን ከዚህ ቦታ ሆነን የእግዚአብሔር መንፈስ እንጠይቃለን። የሚያጽናና የሰው ልብ የእግዚአብሔር መንፈስ ብቻ ነው። ለዚህ በዚህ ቦታ ሆነን እየጸለይን የእግዚአብሔር መንፈስ ወደ ኢትዮጵያ ወደ ኤርትራ ወደ ፋሚሊ እንልካለን። እግዚአብሔር የተባረከ ይሁን። እጆቻችን አስተን እንጸልያለን። በዚህ አጋጣሚ እየጸለይን ሁለተኛ ፓርቱ ከመናፍስት ጋር እንዋጋለን። መጀመሪያ ግን እስኪ ሀዘናችን እንገልጣለን። እንደ ቤተክርስቲያን ለአካል አንድ ሁለን ሁላችን በልሳን እንጸልይ። አባቶ ይጸልያለሁ። በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። አንተ ሁሉ አዋቂ ነህ። ሁሉን ቻይ እግዚአብሔር እናመሰግናለን። የመጽናናት አምላክ ተብሎ እንደተጻፈ በቃልህ ስም ይሄ ነው። በጌታ በኢየሱስ ክርስቶስ ስም የሰው ልብ ማጽናናት ልትችል አንተ ብቻ ነህ። መንፈስህ ብቻ ነው። ህልውናህ ብቻ ነው። በጌታ በኢየሱስ ስም በዚህ ሁለት አገሮች የተፈጸመ በደል ታውቃለህ። በሳውዝ አፍሪካ እየተደረገ ያለ፣ በሊቢያ እየተደረገ ያለ በጌታ በኢየሱስ ክርስቶስ ስም ታውቃለህ። ለሞቱባቸው ፋሚሊ፣ ለእናት ለአባት፣ ለወንድም ለእህት ሀዘን ለደረሰባቸው ሁሉ በጌታ በኢየሱስ ስም በዚህ ቦታ ሆነን መጽናናትን እንለምናለን፣ እንጠይቃለን። በመንፈስህ ልባቸው ይደረስ፣ በመንፈስህ ልባቸው ይደረስ፣ መጽናናት ይሁንላቸው በጌታ በኢየሱስ ስም። በዚህ አጋጣሚ ጌታ ሆይ ሀዘናችን እንገልጣለን። በጌታ በኢየሱስ ክርስቶስ ስም በልባቸው ውስጥ በጌታ በኢየሱስ በአእምሯቸው ውስጥ በጌታ በኢየሱስ ክርስቶስ የእነሱን ፊቸር የጠበቀ የመናፍስት አሰራር በመንፈስህ ተሰብሮ ዘንድ ጸልያለሁ። በጌታ በኢየሱስ መጽናናት ብያውጃለሁ። በጌታ በኢየሱስ መጽናናት ብያውጃለሁ። ለኢትዮጵያ ሕዝብ መጽናናት ይሁን፣ ለኤርትራ ሕዝብ መጽናናት ይሁን። በጌታ በኢየሱስ ስም ከዚህ ቤተ ክርስቲያን እንጸልያለን። መጽናናት ብለን እንጸልያለን። በጌታ በኢየሱስ የሰዎች ልብ በመንፈስ መለወጥ የምትችል ጌታ፣ መጽናናት የምትችል ጌታ፣ በጌታ በኢየሱስ ክርስቶስ መጽናናት ይሁንላቸው። እግዚአብሔር ሆይ በዚህ ሁለት ሕዝብ እየገዛ እየሰለጠነ ያለ የሞት መንፈስ፣ የሐዘን መንፈስ በጌታ በኢየሱስ ስም ሰብረዋለሁ። በጌታ በኢየሱስ ስም ሰብረዋለሁ። እነዚህ ሁለት ሕዝብ ሁለት አገር የተበላላቸው የተስፋ ኪዳን አለ፣ የትንቢት ቃል አለ። በጌታ በኢየሱስ ይህን ለማንኮላለፍ እየገባ በመሃል ወጣቶቻችን እየወሰደ ያለ የሞት መንፈስ በጌታ በኢየሱስ ስም አስረዋለሁ። በጌታ በኢየሱስ ስም አስረዋለሁ። አባቶይ
አዲስ ነገር ይሆናል ብለሃል። በኢየሱስ ስም መጽናናት ሆነዋል፣ ደበስ ሆነዋል በጌታ በኢየሱስ ስም። እግዚአብሔር ሆይ እናመሰግናለን፣ እንባርካለን፣ ከፍ እናደርጋለን። በዚህ አጋጣሚ በዚህ ቪዲዮ የምትከታተሉ ወገኖች የተኛውን ቦታ በኤርትራም ያላችሁ፣ በኢትዮጵያም ያላችሁ በኤርትራ ወጣቶች እንደ ቤተክርስቲያን እንመክራችሁ፣ ገና በዚህ በጣም ክፉ በሆነ ዘመን በተለይ በዚህ አመት ያጋጠመ ያለ ሲትዌሽን ከባድ በሆነበት ጊዜ እንዳትንቀሳቀሱ ባላችሁ የእግዚአብሔር ዳታ እንድትጠብቁ እንደ ቤተክርስቲያን መጠን እንመክራለን። በጌታ በኢየሱስ እንወዳችኋለን። ኢየሱስ ይወዳችኋል። እግዚአብሔር ይባርካችሁ። በጭብጨባ ያስሱ።